ች ሰላም ጤና ይስጥልን ከኢሳ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል ከዜናው ጋር ደረጃ ይልማ ነኝ ሰላሰባተኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ዛሬም መካሄዱን ቀጥሏል የህብረቱ የመሪዎች ጉባኤ በሁለተኛው ቀን ውሎ በሀገሪቱ ሰላምና ደህንነት የንግድና ቀጠናዊ ስርና ሌሎችም ጉዳዮች ዙሪያ ውይይት በማድረግ የውሳኔ ሀሳብ ያሳልፋል ተብሎ ይጠበቃል ሰላሰባተኛ አፍሪካ ህብረት የመሪዎች ጉባኤ ከትናንት ጀምሮ በአዲስ አበባ በመካሄድ ላይ ሲሆን በዛሬው ዕለትም የሚጠናቀቅ ይሆናል ጉባኤው ለ21ኛው ክፍለ ዘመን የሚመጥን አፍሪካዊ ማስተማር የማይበገሩ የትምህርት ስርዓቶች በመገንባት በአፍሪካ ሁሉን አቀፍ የህይወት ዘመን ጥራትና አግባብነት ያለው የትምህርት ተደራሽነትን ማስፋት በሚል መሪ ሀሳብ ነው እየተካሄደ ያለው የህብረቱ የመሪዎች ጉባኤ በሁለተኛ ቀን ውሎ ሰላምና ደህንነት ንግድና ቀጠናዊ ትስስር ተቋማዊ ማሻሻያዎች ግብርናና የአየር ንብረት ለውጥ ሰብአዊ መብቶችና ወጣቶችን ማብቃት ጉባኤው ትኩረት ከሚያደርግባቸው ጉዳዮች መካከል ይጠቀሳሉ በዛሬው ሁለተኛው የመጨረሻ ቀን ውሎ በእነዚህ ርዕሰ ጉዳዮች ይት አድርጎ የውሳኔ ሀሳብ ያሳልፋል ተብሎ ይጠበቃል በጉባኤው በርካታ የአፍሪካ ሀገራት መሪዎችና አለም አቀፍና እጉራዊ ተቋማት ኃላፊዎች ታድመዋል ኢትዮጵያ እየተካሄደ ባለው 3ሰባተኛው የአፍሪካ ህብረት የመሪዎች ጉባኤ ብሔራዊ ጥቅሟን የሚያስጠብቅ ውጤታማ የዲፕሎማሲ ስራ እያከናወነች መሆኑን የውጭ ጉዳይ ሚኒስቴር አስታወቀም የውጭ ጉዳይ ሚኒስትር አምባሳደር ታዬ አስቀስላሴ ከሞሮኮና አልጄሪያ የውጭ ጉዳይ ሚኒስትሮች ጋር ተወያይተዋል አምባሳደር ታየ አስቀስላሴ ከሞሮኮ የውጭ ጉዳይ ሚኒስትር ናስር ቡርታ ጋር ባደረጉት ውይይት በግብርናና በግብርና ማቀነባበሪያ ዘርፎች ለመተባበር ተስማምተዋል በተመሳሳይ አምባሳደር ታየ አስቀስላሴ ስላሴ ከአልጄሪያቻቸው አህመድ አታፍ ጋር ባደረጉት ውይይት በሁለትዮሽ ና በባለብዙ ወገን መድረኮች ትብብራቸውን ለማጠናከር ተስማምተዋል ከሁለቱ ሀገራት ጋር የጋራ ሚኒስትሮች ኮሚሽን ስብሰባዎችን በቀጣይ እንዲካሄዱ ከመግባባት ላይ መደረሱም ተጠቅሷል ከውይይቱ በኋላ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዶክተር ለጋዜጠኞች በሰጡት ማብራሪያ ኢትዮጵያ እየተካሄደ ባለው 37ተኛ የአፍሪካ ህብረት የመሪዎች ጉባኤ ብሔራዊ ጥቅሟን የሚያስጠብቅ ውጤታማ የዲፕሎማሲ ስራ እየከወነች መሆኑን ገልጸዋል ከጉባኤው ጎን ለጎን ጠቅላይ ሚኒስትር አብይ አህመድ ከተለያዩ ሀገራት መሪዎችና አለም አቀፍ ተቋማት ኃላፊዎች ጋር የተለያዩ ውይይቶችን ማድረጋቸውን አምባሳደሩ ጠቅሰዋል የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች ከተለያዩ ሀገራት ሚኒስትሮችና ሚኒስትር ዴታዎች ጋር ያደረጓቸው ውይይቶችም የኢትዮጵያን የዲፕሎማሲ እንቅስቃሴ ከፍ ያደረጉ ናቸው ማለታቸውን ከሚኒስቴሩ ያገኘ ነው መረጃ ያመላክታል የነጻነት ታጋዩና የታንዛኒያ የቀድሞ ፕሬዚዳንት ጁልየስ ኔሬሬ በአፍሪካ ህብረት ቅጥር ግቢ የመታሰቢያ ውልጥ ቆመላቸው በሥነ ላይ ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ኮሚሽን ሊቀንበር ሙሳ ፋቂ ማህማት የአፍሪካ ህብረት ሊቀንበር መሐመድ ኦልድ ጋዝዋኒ የታንዛኒያ የፕሬዚዳንት ሳሚያ ሉሉ ሀሰን እንዲሁም የተለያዩ የአፍሪካ ሀገራት መሪዎች በቀጠናዊ ተቋማት የሥራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል የታንዛኒያ አባት እየተባሉ የሚጠሩት ጁልየስ ኔሬሬ የአፍሪካ ሀገራት ከቅኝ ግዛት እንዲላቀቁ በነበረው ትግል ስማቸው በቀዳሚነት ከሚነሱ ሰዎች መካከል ይጠቀሳሉ ታንዛኒያ በወቅቱ ታንጋኒካ ከብሪታንያ ቅኝ ግዛት እንድትወጣ ታንጋኒካ አፍሪካን ዩኒየን የተሰኘ ፓርቲ በማቋቋም ትግል አድርገዋል ትግሉም ፍሬ አፍርቶ እንደ አውሮፓ አጣጠር በ1961 ታንዛኒያ ከቅኝ ግዛት የወጣች ሲሆን ኔሬሬም እንደ አውሮፓ አጣጠር በ1964 የመጀመሪያዊ ታንዛኒያ ፕሬዚዳንት በመሆን እስከ 1985 አገልግለዋል መምህር ወይም ሙዋሊሙ የሚል ቅጽል ስም ያላቸው ኔሬሬ የፓን አፍሪካኒዝም አቀንቃይ ነበሩ ጁልየስ ኔሬሬ ያለ አንድነት አፍሪካ ምንም መጽሐይ እድል የላትም በሚለው ታዋቂ አባባላቸው ይታወቃሉ ከሁለት አመት በፊት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ ፋኪ ለእስራኤል ሰጥተዋት የነበረውን የህብረቱ የታዛቢነት መቀመጫ የህብረቱ መሪዎች ጉባኤ ውድቅ እንዲያደርገው ጠይቀዋል አፍሪካ ውስጥና ከአፍሪካ ውጭ የሚገኙ 151 አፍሪካዊ ሲቪል እና ታዋቂ ግለሰቦች ለታዛቢነት ተፈቅዶላቸው እንደነበር ይታወሳል የፓን አፍሪካ ሲቪል ማህበራትና ታዋቂ የሰብዊ መብት ተሟጋች ግለሰቦች ጥያቄውን ያቀረቡት እስራኤል በፍልስጤማ ጋዛ ከባድ የመብት ጥሰት እየፈጸመ ትገኛለች በማለት ነው ሙሳፋኪ ለእስራኤል የሰጧትን የታዛቢነት መቀመጫ ግን የህብረቱ መሪዎች እስካሁን ማጽደቅ አልቻሉም ነበር ደቡብ አፍሪካና አልጄሪያም የመሪዎች ጉባኤ የሙሳፋኪን ውሳኔ ውድቅ እንዲያደርግ ቀደም ሲል ረቂቅ የውሳኔ ሀሳብ ማስገባታቸው ይታወሳል አፍሪካውያኑ ሲቪል ማህበራት ህብረቱ የመካከለኛው ምስራቅ ግጭቶች በአፍሪካ ላይ ባላቸው ተጽዕኖና በአለም አቀፍ ህግ ማክበር አስፈላጊነት ላይ የሚመክር የመሪዎች ጉባኤ እንዲጠራም ጠይቀዋል የሶማሊያ ፕሬዝዳንት ሀሰን ሼ መሐመድ በራሳቸውና በሉካናቸው ላይ ደርሷል ስላሉት መጉላላት የኢትዮጵያ መንግስት ምላሽ ሰጠ በምላሹ የኢትዮጵያ መንግስት የሶማሊያው እና ልውካቸው በስብሰባው ላይ እንዳይገኙ አላደናቀፈም ወደ ህብረቱ ቅጥር ግቢ እንዳይገቡም አልከለከለም ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሶማሊያ በኩል የተሰጠው መግለጫም በሌሎች የአፍሪካ ህብረት ተሳታፊ ሀገራትና መሪዎች ጭምር ተቀባይነት ያላገኘና የተሳሳተ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ ከሶማሊያው ፕሬዚዳንት ጋር በተያያዘ የተስተዋሉ ጉዳዮችን አብራርተዋል በዚህም እንደ አስተናጋጅ ሀገር ኢትዮጵያ የሁሉንም ሀገራትና መንግስታት መሪዎችን በቆይታቸው ደህንነታቸውን የመጠበቅ ኃላፊነት እንዳለባት አስገንዝበዋል ይሁን እንጂ የሶማሊያ ፕሬዚዳንት በመንግስት የተመደቡላቸውን የጸጥታ አካላት አልቀበልም ብለዋል ነው ያሉት አምባሳደር መለስ ይህ አሰራር በመላው ዓለም የተለመደ መሆኑን አንስተው በሶማሊያ ልውክ በኩል የሆነው ከዚህ በተቃራኒው ነው ብለዋል የኢትዮጵያ መንግስት ለአፍሪካ ህብረት ስብሰባ ለመጡ ሁሉም ሀገራት መንግስታት መሪዎች ያደረገውን የክብር አቀባበል ለሶማሊያ ፕሬዚዳንት ማድረጉንም አስታውቀዋል ከዚህ በላይ ግን የሶማሊያ ልዑክ የደህንነት አባላት የጦር መሳሪያ ታጥቀው ወደ አፍሪካ ህብረት ለመግባት ሲሞክሩ በህብረቱ የጸጥታ አካላት ተከልክለዋል ነው ያሉት ይህም የህብረቱ የጸጥታ አካላት የሚመለከት እንጂ ከኢትዮጵያ መንግስት ጋር የሚያገናኘው ነገር የለም ብለዋል በመግለጫቸው የኢትዮጵያ መንግስትም ደህንነታቸውን ከማስጠበቅ ውጪ በህብረቱ ቅጥር ግቢ እንዳይገቡም የመከልከል ኃላፊነት የለውም ሲሉ አስገንዝበዋል በሶማሊያ በኩል የተሰጠው መግለጫም በሌሎች የህብረቱ ተሳታፊ ሀገራት መሪዎች ጭምር ተቀባይነት ያላገኘ ና የተሳሳተ ነው ብለዋል አምባሳደር መለስ አፍሪካ በምግብ ራሷ እንድትችል የአፍሪካ ህብረት በትኩረት ሊሰራ ይገባል ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ ከ 37 ሰባተኛው አፍሪካ ህብረት የመሪዎች ጉባኤ ጎን ለጎን አፍሪካ በምግብ ራሷን ትችላለች በሚል መሪ ቃል የፓናል ውይይት በአድዋ አድል መታሰቢያ ተካሂዷል የፓናል ውይይቱን የከፈቱት የኢፌሪ ፕሬዚዳንት ሳለ ወርቅ ዘውዴ የአየር ንብረት ለውጥ ለአፍሪካ አጉር ከባድ ፈተና እየሆነባት መሆኑን ገልጸዋል በዚህም የአየር ንብረት ለውጥ ችግር አፍሪካ በምግብ ራሷን ለመቻል በምታደርገው ጥረት ላይ አሉታዊ ተጽዕኖ እያሳደረ መሆኑን አብራርተዋል ችግሩ አሳሳቢ በመሆኑ አፍሪካውያን በጋራ የሚመክሩት ትክክለኛ ወቅት አሁን መሆኑን የጠቀሱት ፕሬዚዳንት ሳለ ወርቅ ዘውዴ የአፍሪካ ህብረት ትልቅ የቤት ስራ እንዳለበት አንስተዋል ኢትዮጵያ የአየር ንብረት ለውጥን ለመክታት በፈረንጆቹ 219። የጀመረችው የአረንጓዴ አሻራ መርሃ ግብርና ብሔራዊ የስንዴ ልማት ፕሮግራም ለአፍሪካ ተምሳሌት እንደሚሆን ጠቅሰዋል በፓናል ውይይቱ ላይ ፕሬዚዳንት ሳለ ወርቅ ዘውዴ የቱኒዚያ ጠቅላይ ሚኒስትር አህመድ ሃሻኒ የቻድ የሽግግር መንግስት ጠቅላይ ሚኒስትር ሰክሰስ ማስራን ጨምሮ የተለያዩ አፍሪካ ሀገራት መሪዎች ሚኒስትሮችና ዲፕሎማቶች ተገኝተዋል የቀድሞ ተዋጊዎችን ትጥቅ በማስፈታት መልሶ ማቋቋም በሚቻልበት ሁኔታ ላይ ውይይት ተደረገ የብሔራዊ ታድሶ ኮሚሽነር አምባሳደር ተሾመቶጋ ከአፍሪካ ህብረት ኮሚሽን ጋር በጽህፈት ቤታቸው ምክክር አድርገዋል በምክክር መድረኩ ላይ የለጋሽ ሀገራት አምባሳደሮች የኢትዮጵያ ወዳጆችና ተቋማት ከፍተኛ አመራሮች እንዲሁም የገንዘብ ሚኒስቴር ሚኒስትር ዴታ ወይዘሮ ሰመሬታ የተባበሩት መንግስታት የኢትዮጵያ ተወካይና የዩንዲፒ የኢትዮጵያ ተጠሪ ተገኝተዋል አምባሳደር ተሾመ ከሀገር መከላከያና ከሚመለከታቸው ክልሎች ጋር በተደጋጋሚ በተደረጉ ውይይቶች ከመግባባት የተደረሰባቸውን 371971 የቀድሞ ተዋጊዎችን ዲሞቢላይዝ በማድረግ መልሶ በማቋቋም ስራውን በአራት ምዕራፍ ለማጠናቀቅ የሚያስችል ዝርዝር ፕሮጀክቶችና የሀብት ፍላጎት ሰነዶች እንዲሁም ተያያዥ የቅድመ ዲሞቢላይዜሽን የዝግጅት ምዕራፍ ስራዎች መጠናቀቃቸውን ይፋ አድርገዋል በዚህ የምክክር መድረክ የትግራይ ጊዜያዊ አስተዳደር ስ አቶ ጌታቸው ረዳ ከመቀሌ በቀጥታ የስልክ መስመር በመድረኩ የተሳተፉ ሲሆን የክልሉ ጊዜ አስተዳደር ለፕሪቶሪያው የሰላም ስምነት ተፈጻሚነት በጽናት መቆሙን በመግለጽ ብሔራዊ ተአዲሶ ኮሚሽን በሚያወጣው ፕሮግራም ና ቅደም ተከተሎች መሰረት የክልሉ ተዋጊዎች ዲሞቢላይዝ እንደሚያደርጉና መልሰው ተቋቁመው ወደ ህብረተሰቡ መቀላቀል ሰላማዊ ህይወት እንዲመሩ በቁርጠኝነት እንደሚሰራ አረጋግጠዋል ሁሉም የምክክር መድረኩ ተሳታፊ ወገኖች የኮሚሽኑ ተልኮ በተቀመጠው የአፈጻጸም ምዕራፍና ቅደም ተከተል እንዲፈጸም የበኩላቸውን ድርሻ በተግባር ለመወጣት ቁርጠኛ መሆናቸውን በድጋሚ ማረጋገጣቸውን ከኮሚሽኑ ነው መረጃ አመላክቷል በኦሮሚያ ክልል ባለፉት ስድስት ወራት በማህበራዊና ኢኮኖሚያዊ ልማት መስኮች አበረታሽ ስኬቶች መመዝገባቸውን ፕሬዚዳንት አቶ ሽመልሳ አብዲሳ ገለጹ የጨፌ ኦሮሚያ ስድስተኛ የስራ ዘመን ሶስተኛ መት ስድስተኛ መደበኛ ጉባኤ በአዳማ በመካሄድ ላይ ይገኛል ፕሬዚዳንት ሽመልስ የስድስት ወራት የስራ አፈጻጸም ለጨፌው ባቀረቡበት ወቅት እንደገለጹት በግብርና በትምህርት በጤናና በስራ እድል ፈጠራ አበረታች ውጤቶች ተመዝግበዋል በተለይም በግብርና ከ15000 በላይ የልማት ትሩፋት ማሳኪያ መንደሮች የተደራጁ ሲሆን በዚህም ከ12 ሚሊዮን በላይ የወተት ላሞች በሰው ሰራሽ ስነ ማዳቀል መቻሉን ገልጸዋል በተመሳሳይ ከአንድ ሚሊዮን በላይ ለሚሆኑ ዜጎች ቋሚ የስራ ድል መፈጠሩን የገለጹት ሽመልስ ከአራት ሺህ በላይ የትምህርት ቤቶች ደረጃ መሻሻሉን አብራርተዋል ባለፉት ስድስት ወራት ከ ሺህ በላይ የቅድመ መደበኛ ትምህርት ቤቶች በህዝብ ተሳትፎና በባለ ሀብቶች ተገንብተው ወደ ስራ መግባታቸውን ጠቅሰው ይህም የክልሉ መንግስት የትምህርት ጥራትን ለማስጠበቅ እየሰራቸው ላሉ ተግባራት ማሳያ ነው ብለዋል በጉባኤው መክፈቻ ላይ የጨፌ የኦሮሚያ አፈ ጉባኤ ወይዘሮ ሰዓድ አብርሃማን በአነሱት ሀሳብ በክልሉ የህግ ለማረጋገጥ ለማረጋገጥና አስተማማኝ ሰላም ለማስፈን መንግስት የጀመረውን ስራ አጠናክሮ ይቀጥላል ብለዋል በተለይም ባለፉት ስድስት ወራት የጨፌ አባላት ከህዝቡ የሚነሱ የሰላም የልማትና የመልካም አስተዳደር ችግሮችን በማዳመጥ ምላሽ እንዲሰጥ ሲሰራ መቆየቱን ጠቅሰው በዚህም ውጤት እየተገኘ ነው ሲሉ ተናግረዋል በአዳማ በመካሄድ ላይ ያለው ስድስተኛ መደበኛ ጉባኤ ለሁለት ቀናት የሚቆይ መሆኑን ከወጣው መርሃ ግብር ማወቅ ተችሏል ከኦሮሚያ ክልል የተለያዩ ቦታዎች ተፈናቃዮች በደብረ ብርሃን ከተማ ይኖሩ የነበሩ ዜጎች ሳናምንበት የፅታ ሁኔታ ወደ አልተረጋገጠ የቀድሞ መኖሪያችን ተመለሱ እየተባልን ነው ሲሉ ቅሬታ አሰሙ በደብረ ብርሃን ከተማ በሶስት ካምፖች ውስጥ ሰፍረው የሚገኙ ሺህ በላይ ተፈናቃዮች ወደ ነበሩበት ለመመለስ ትናንት እንቅስቃሴ የተጀመረ መሆኑም ታውቋል ሰላሙ የቱልጌታ ተጨማሪ አላት በሀገሪቱ እየተፈጠረ ያለው የእርስ በርስ እና ድርቅ ያስከተለው ረሀብ ዜጎችን ለማህበራዊ ና ለኢኮኖሚያዊ ችግር ከማጋለጡን ባለፈ ከቀያቸው እንዲፈናቀሉ መንስ ሆኗል ከዚሁ ጋር ተያይዘው በጸጥታው ምክንያት በኦሮሚያ ክልል ከምራብ ሸዋ ዞን ና ከምስራቅ ወለጋ ተፈናቅለው በደብረ ብርሃን መጠለያ ጣቢያ የሚገኙ ዜጎች ሳያምኑበት ወደ ቀያቸው እንዲመለሱ መገደዳቸው ተፈናቃዮቹ ይናገራሉ እዚህ ከመጠለያ ውስጥ ከተቀመጣችሁ እዚህም ሬሽናችሁ ና ነንበራችሁን ትቀማለ እዛም ደግሞ ሁለተኛ ወደ ሀገር ቤት በራሳችሁ ትራንስፖርት ብትሄዱ ሀገር ሰላም ነው ብላችሁ ነጌ ከነጌ በኋላ መግባት አይቻልም የመሬት ወዳችን ትቀማላችሁ አሁን ባለው ሁኔታ ጠቅላላ እዚህም ሬሽናችሁ ይባላል ሸራው የሚነሳ ስለሆነ አሁን ከዚህ ካልወጣችሁ አሸጋሪ ነው በማለት ያው ህዝቡም እየተላቀሰ የተወሰነ ሰው ያው በቁጥር የሚሆኑ በቁጥር ከሶስቱም መጠለያ ጣቢያ ከቻይና ካምፕም ከዜሮ ሰባትም ከባቄሎም አንስተው ወስደዋል ያለውም ሰው ያው ግማሹ እያለቀሰ ነው ያው ህዝቡ ተረብሿል ከውስጥም አለ እነሱ ጋር አብሮ የሚሰራ አንድ ሁለት ሰዎች ናቸው እና እነሱ ጋር በመሆን ህዝቡን እንደዚህ አድርገውታን ያው የሚያለቅ ሰው ነው ብዙ ህዝቡ በጠቅላላ ህዝቡ አሁን እዚህ ጋር ግማሹ ዝም ብሎ የተላቀሰ ነው ያለው አሁን እንድና የተደረገው ምስራቅ ወልጋ ምዕራብ ሸዋ ነው የእኛ እዚህ እንደ ደብረ ያለው አብዛኛውን ገና የምዕራብ ሸዋ ተፈናቃይ ነው እና አሁን ወደዛ ነው የተባለው ተፈናቃዮቹ አክለውም ቀድሞ የነበረው የጸጥታ ሁኔታ አሁንም እንዳልተረጋጋ ገልጸው በአካባቢው የሚገኙ ዜጎች ሰላማዊ ህይወት እንደማይኖሩ ተናግረዋል በተጨማሪም ተፈናቃዮቹ ያለ ፍላጎታቸው ወደ ቀያቸው እንዲመለሱ ከመገደድ ባሻገ በማንነታቸው ምክንያት ችግርና እንግልት እየደረሰባቸው እንደሆነ ይገልጻሉ ምንም አይነት እንትን የለውም በቃ ለውጥ የለውም እየባሰበትኝ ሰው እየታገተ አሁን ድረስ አሁን በቅርብ ጊዜ ድረስ ሰው እየታገተ ብር አንድ ሚሊዮን ብር ጠየቃን አሁንም በቅርብ የሞቱ ሰዎች አሉ እና ከዛ ስንመራ በዚህ ምክንያት ነው የመጣ ነው እና ብዙ ችግርም አለው ነበረ እዛ ስንፈናቃለ የተሰማን ስሜ እና አሁን ውስጣችን ላይ እየተሰማን ያለው እና ያን አሁን ላይ ያለው ስሜ በጣም የሚከብድና በጣም በቃ የሚዘገንን ሰው አማረ ሆኖ ነበር እኮ ወዶ ወይንም ደግሞ ፈልጉ አይደለም አማራ የሆነው ማንኛውም ጌ እኔ ኦሮሞ ሊሁን እኔ አማራ ልሁን እኔ ትግራይ ሊሁን ብሎ አይለም ወዶ ፈልጎ አይለም የተፈጠረው ያ ሁነ ነው እንጂ ያገኘ ነው ማለት ነው እና በዛ ኳ እያለው አሁን ላይ ያለው እንትን በጣም ቢያንስ ለሰሚም ሆነ ለሚየው በጣም በገንና የሚያጠላ ሂደት ላይ ነው ዛ አካባቢ አሁን ምሳሌ በእንደኛ አሁን ምስራቅ ወለጋ ነን ከምስራቅ ወለጋ ስድስት ወረዳዎች ይሄዳሉ ተብሏል ስድስት ከእኔ አሁን ከስድስት ወረዳዎች ውስጥ ጎጉሰየው ከሚባለው ወረዳ ውስጥ ነው ይናየው ማለት ተፈናቃዮቹ በሚገኙበት መጠለያ ውስጥ የመንግስት መንግስት ጸጥታ ኃይል አባላት ህግ በማይፈቅደው መንገድ እያስፈራሯቸው እንደሆነ አመላክተዋል ዜጎቹ ካሉበት አስቸጋሪ ሁኔታ እንዲወጡ የመፍትሄ አካል ችግሩን በሆደ ሰፊነት ተመልክቶ ምላሽ እንዲሰጣቸው አሳስበዋል መከላከያ ሰራዊት ከሰላምና ደህንነት የመጡ አሉ ከበይነ መንግስታት የመጡ አሉ እነሱ በመግባት የምናስረውም ሰው አለ የሚገረፍም ሰው አለ እያሉ ህዝቡንም ደግሞ መሬትን ወድህን ትቀማለህ እያሉ ያው አንተን ብለውታል እና እኔ የሚለው የምለው ነገር ቢኖር ይህ ህዝብ አሁንም ቢሆን እንደው በከፊል በቃ አሁን በውስን ነው የሄደው ሰው በግዳጅም ድንገት ዶርም ላይ የተገኘ ነው እንጂ አሁንም ህዝቡ በቃ በለቅሶ ላይ ነው እንደው ድምፅ የሚሆነው ነገር ካለ ሁሉም ድምጽ ቢሆነው እንደው ቢደረስለት ባይ ነኝ የተፈናቃዮችን ቅሬታ ለማጣራት የደብረ ብርሃን ከንቲባ አቶ በድሉ ብሸት በእጅ ስልካቸው በተደጋጋሚ ብንደውልም ማንሳት ባለመቻላቸው የተፈናቃዮችን ቅሬታ ማካተት አልተቻለም ከዚሁ ጋር ተያይዞ ከአሁን በፊት በተደጋጋሚ በጎንደር እና በወሎ የሚገኙ ተፈናቃዮች ወደ መጡበት እንዲመለሱ የሚደረገው እንቅስቃሴ በአካባቢው አስተማማኝ ሰላም የለም በማለት ተቃውሞ ቀድሞ ሲያሰሙ እንደነበር ይታወሳል አብዛኛዎቹ የአብን አባላት ሌላ ፓርቲ ለማቋቋም በሂደት ላይ መሆናቸው ተገለጸ ከገዢ ፓርቲ ጋር የካቢኔ አባል ሆነው በሚሰሩትና በሌሎችም ብሔራዊ ንቅናቄ አብን አመራሮች የተነሳ የፓርቲ ውልውና አደጋ ውስጥ በመግባቱ አብዛኛዎቹ አባላት ሌላ ፓርቲ ለማቋቋም በሂደት ላይ መሆናቸውን ፓርቲውን ወክለው ለፓርላማ የተመረጡት የፓርላማ አባል ተናግረዋል የህዝብ ተወካዮች ምክር ቤት አባሉ አቶ አበባው ደሳለው እንደተናገሩት ፓርቲው አብን ስለታሰሩ አባላቱም ሆነ በአገር ላይ የተከሰተ ስላለው ሁኔታ ምንም እያለ አይደለም ብለዋል ምክንያቱም ደግሞ የፓርቲው አባላት አመራሮች የፌዴራልና የክልል የካቢኔ አባል በመሆናቸው ካቢኔ ውስጥ ወስነው በፓርቲ ደረጃ መቃውም ስለሚከብዳቸው መሆኑን አስረድተዋል በዚህም ከገዢው ፓርቲው ተነጥለው የሚታዩበት ደረጃ ላይ መድረሳቸውን አክለዋል የምናደርገው ቸግሮን ነው ያለ ነው የሚሉት የፓርላማ አባሉ በአብን ምርጫ ተወዳድሮ የፓርላማ አባል ከሆኑ በኋላ ሌላ ፓርቲ ማቋቋም ስለመቻሉም ሆነ ስለመከልከሉ ህገ መንግስቱ የሚለው ባለመኖሩ የህግ ባለሙያዎችን በማነጋገር ከልካይ ሁኔታ እንደሌለ መረዳታቸውን አስረድተዋል በመሆኑም አብዛኛዎቹ የአብን አባላት ሌላ ፓርቲ ለማቋቋም በሂደት ላይ መሆናቸውን ገልጸዋል የፌዴራልና የትግራይ ክልል ጊዜ አስተዳደር ከፍተኛ አመራሮች የገረአልታ ሎጅ የስራ ሁኔታን ተመለከቱ የፌዴራል መንግስት ከፍተኛ አመራሮች ከትግራይ ክልል ጊዜ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ ጋር በመሆን የግብታለ ትውልድ ፕሮጀክት አካል የሆነውን ገረ አልታ ሎጅ የስራ ሁኔታ ተመልክተዋል በጉብኝቱ የመከላከያ ሚኒስትር ዶክተር አብርሃም በላይ የትግራይ ክልል ጊዜ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን እንዲሁም የክልሉና የፌዴራል መንግስት አመራሮች በስፍራው ተገኝተው የስራ እንቅስቃሴውን በመመልከት ተወያይተዋል ፕሮጀክቱ ከአካባቢው ጋር የተጣጠመ ኢኮሎጂ በመሆኑ ተፈጥሮ በአደለው የተራራ ሰንሰለቶች 207 ዲግሪ እይታ የሚሰጥ ሲሆን በዓለም ከሚገኙ ቀዳሚና ተመራጭ የቱሪስት መዳረሻ ስፍራዎች አንዱ እንደሚሆን ይጠበቃል ሲሉ የመከላከያ ሚኒስትሩ አብርሃም በላይ በማህበራዊ ትስስር ገጻቸው ገልጸዋል ፕሮጀክቱ እንደ ሌሎች መሰል ፕሮጀክቶች ጥብቅ አፈጻጸም ክትትልና ድጋፍ ስርዓት የሚሰራበት መሆኑን ገልጸው በዚህም በአንድ ዓመት ተጠናቆ ለህዝብ ክፍት ይሆናል ተብሎ እንደሚጠበቅ ጠቅሰዋል በትግራይ ክልል አውዜን አቅራቢያ የሚሰራው የገራ አልታሎጅ የገበታ ለትውልድ ፕሮጀክት አካል ሲሆን ስራው ሲጠናቀቅም በክልሉ ትልቅ የቱሪዝም ማዕከል ከሚሆኑ አካባቢዎች መካከል አንዱ ይሆናል ተብሎ ይጠበቃል የውጭ ዜና በኔዘርላንድ የሚኖሩ ኤርትራውያን እርስ በርስ መደባደባቸው ተገለጸ ከቅርብ ጊዜ ወዲህ በውጭ ሀገራት የሚኖሩ ኤርትራውያን ተደባደቡ የሚል ዜና እየተለመደ የመጣ ሲሆን ዛሬ ደግሞ በኔዘርላንዱ ሄግ ከተማ የሚኖሩ ኤርትራውያን እርስ በርስ መደባደባቸው ተገልጿል እንደ ኔዘርላንድ ታይምስ ዘገባ ቅዳሜ ለሁዳጥያ ሌሊት ላይ በተዘጋጀ የኤርትራ ባህላዊ ዝግጅት ላይ እየታደሙ በነበሩና ይህን ዝግጅት እናስቆማለን በሚል ተቃዋሚዎች መካከል ግጭት ተከስቷል ግጭቱ በኔዘርላንድ በሚኖሩ የኤርትራ መንግስት ተቃዋሚና ደጋፊዎች መካከል እንደተካሄደ ፖሊስ አስታውቋል ከባድ ድብደባ ተከስቶባታል የተባለውን ይህን ግጭት የአገሪቱ ፖሊስ ከብዙ ጥረት በኋላ ያስቆመው ሲሆን አራት ፖሊሶች ጉዳት እንደደረሰባቸው ተገልጿል ፖሊስ አክሎም በዚህ ግጭት የተሳተፉ ያላቸውን በርካታ ኤርትራውያን እንዳሰረ የገለጸ ሲሆን ምርምራ እንደሚያደርግና እርምጃ እንደሚወስድም አስታውቋል ሶስት ፖሊሶች በእጃቸውና ጥርሳቸው ላይ ከባድ አካል ጉዳት ደርሶባቸዋል የተባለ ሲሆን ግጭቱ ከባድና ለመቆጣጠር አስቸጋሪ ነበርም ተብሏል ሁለት የአገሪቱ ፖሊስ ተሽከርካሪዎችን ጨምሮ አንድ የህዝብ አውቶቡስም ከኤርትራውያኑ በተወረወረ ሰዓት ምክንያት እንደተቃጠሉ ሲገለጽ በጉዳዩ ዙሪያ ተጨማሪ ምርምራዎች ተደርገው ጥብቅ እርምጃዎች እንደሚወሰዱ ተገልጿል ሌሎች የአገሪቱ ዜጎችና ጎብኚዎችም በኤርትራውያኑ ጸብ ምክንያት የተለያዩ ጉዳቶች አስተናግደዋል እየተባለም ሲሆን ይሄ ከተማ ከንቲባ ጉዳዩ በፍጹም ተቀባይነት የለውም ብለዋል ከዚህ በፊት በጀርመን እና። ሌሎች ከተሞች የሚኖሩ ኤርትራውያን እርስ በርስ ተደባድበው በፖሊስና ሌሎችም ዜጎች ላይ ጉዳት መድረሱ ይታወሳል ጋዛ ከግብፅ ጋር በምትዋሰንበት ድንበር ላይ ትልቅ የግንባታ ስራ እየተካሄደ መሆኑን የሳተላይት ምስሎች አመለከቱ በአንድ የሰብዊ መብት ቡድን የወጣ ሪፖርት እንዳመለከተው በአካባቢው ሰባት ሜትር ከፍታ ያላቸው ግንቦች እየተገነቡ ነው ተጨማሪ አለን ስማቸው ያልተገለጸ የግብፅ ምንጮች እንደተናገሩት እስራኤል በጋዛ ደቡባዊ ክፍል በምትገኘው ራፋ ከተማ ላይ ለመፈጸም ያቀደችውን የምድር ጥቃት ከቀጠለች በሚል ስጋት ከግብጽ ሰሜናዊ ስናይ ግዛት የተነጠለና የተገለለ ቀጠና ለማቋቋም ነው ግንባታው እየተካሄደ ያለው ብለዋል በአንድ የሰብዊ መብት ቡድን የወጣ ሪፖርት እንዳመለከተው ከሆነ በአካባቢው ሰባት ሜትር ከፍታ ያላቸው ግንቦች እየተገነቡ ነው ይሁን እንጂ ግብጽ እያደረገችው ያለ ቅድመ ዝግጅት እንደሌለ ገልጻለች የእስራኤል መከላከያ ሚኒስትር ዮቭ ጋላንት አገራቸው ሰላማዊ ፍልስጤማውያንን ወደ ግብፅ የማስወጣት ፍላጎት እንደሌላት ገልጸዋል በሌላ በኩል ደግሞ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታናያሁ አለም አቀፉ ማህበረሰብ እያስጠነቀቀ ቢሆንም 14 ሚሊዮን ፍልስጤማውያን ተጠልለው በሚገኙበት ራፋ ላይ ሰፊ ጥቃት ለመሰንዘር አቅደዋል ምክንያቱም የሐማስ ኃይሎች በከተማዋ እንደሚገኙ በመግለጽ መወገድ ይገባቸዋል ብለዋል ከዚህም በተጨማሪ እስካሁን የደረሱበት ያልታወቀው 130 የእስራኤል ታጋቾች እዚያ ተይዘው እንደሚገኙም እምነት አለ በራፋህ ላይ ለመፈጸም የታቀደው ጥቃት ከመጀመሩ በፊትም በዚያ የሚኖሩ ሰላማዊ ሰዎች በከተማዋ ሰሜናዊ አካባቢ ወደሚገኝ ክፍት ቦታ እንዲሄዱ እድል ተሰጥቷቸዋል ነው ያሉት ኔታንያሁም እንዲሁ ግልጽ ባለሆነ ንግግራቸው በሰሜናዊ ራፋ ወደ አጸዳነው አካባቢ በማለት ተፈናቃዮቹ ስለሚሄዱበት ቦታ ያመላ ቱ ሲሆን ይህ ንግግራቸው ግን ጥቃት የመፈጸም እቅዱ ገና ጅማሬ ላይ ያለ መሆኑን ጠቁሟል እስራኤል ቀደም ብሎ በጋዛ ሰሜናዊ ክፍል ጥቃት በጀመረችበት ወቅት ፍልስጤማውያን ሰሜን ጋዛን ለቀው እንዲወጡና ወደ ራፋ እንዲሄዱ ትእዛዝ ሰጥታ ነበር ኔታንያሁ አሙስ በሰጡት መግለጫም ሰላማዊ ሰዎችን ከጦር ቀጠናው እንዲወጡ ካደረግን በኋላ በራፋ ላይ የሚፈጸመውን ከባድ እርምጃ ጨምሮ ድል እስከምንቀዳይ ድረስ እንዋጋለን ብለዋል አሁን ላይ በማክሳር ቴክኖሎጂስ የወጡት የሳተላይት ምስሎች ግብፅ በሚፈጸመው ጥቃት ምክንያት ቅድመ ጥንቃቄዎችን ለማድረግ መወሰኗን ይጠቁማሉ የግብፅ ሰሜናዊ ሲናይ ግዛት አስተዳዳሪ መሐመድ ሾሻ ለሳውዲ የዜና አውታር አልአረቢያ አልሃዳት ቴሌቪዥን ሰሞኑ እንደተናገሩት በአካባቢ እየተካሄደው ያለው ስራ ከዚህ በፊት ግብፅ በእስላማዊ ታጣቂ ቡድኑ ላይ በከፈተችው ዘመቻ ወቅት የፈራረሱ ቤቶችን ለመቁጠር እየተካሄደ ነው ብለዋል አስተዳዳሪው ጨምረውም የጋዛ ነዋሪዎችን በግዳጅ በማፈናቀል ወደ ግብፅ እንዲገቡ ማድረግን አትፈቅድም ብለዋል እርሳቸው የኒበሉ እንጂ በሳተላይት ምስሉ ላይ በተጸዳው የድንበር አዋሳኝ ቦታ ላይ ለግንባታ አገልግሎት የሚውሉ ተሽከርካሪዎች የታዩ ሲሆን የተወሰኑት ትልቅ ግድግዳ የሚያቆሙ ይመስላል ተብሏል ከሳተላይት ምስሎቹ በተጨማሪም በሰብአዊ መብት ተሟጓቹ ሲናይ ፋውንዴሽን የተነሱና በማህበራዊ ድረገጾች የተጋሩ ፎቶግራፎችና ቪዲዮዎችም ግንባታ እየተካሄደ መሆኑን አሳይተዋል የሰብአዊ መብት ተሟጋች ቡድኑ በዚህ ሳምንት መጀመሪያ ላይ ባወጣው ሪፖርት ላይ እንዳለው ምስሉ በአካባቢው 7 ሜትር ከፍታ ያላቸው ግንቦች እየተገነቡ መሆኑን ያሳያል ስለ ጉዳዩ ቅርበት ያላቸውና በሪፖርቱ የተጠቀሱ አንድ የመረጃ ምንጭም የጋዛ ስደተኞችን ለመቀበል ግንባታ እየተካሄደ መሆኑን ተናግረዋል ዎል ጆርናል ሪፖርቱን ከግብፅ ባለስልጣናትና የጸጥታ ጉዳይ ተንታኞች አረጋግጦ ግንባታው በ27 ካሬ ሜትር ላይ የሚገነባ ሲሆን ከ1000 በላይ ሰዎችን መያዝ እንደሚችል ገልጿል የተመድ የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ በጀርመን ሙኒክ ጉባኤ ላይ ለሮይተርስ የዜና ወኪል ሲናገሩ ከራፋህ ወደ ግብፅ የሚደረግ ስደት ለፍልስጤማውያን ለግብፅ እንዲሁም ለወደፊት ሰላም አደጋ እንደሚሆን አስጠንቅቀዋል ይህንን ጦርነት ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ቀያቸውን ጥለው የሸሹ ሲሆን ይህንን ክስተት ፍልስጤማውያን አልናቅባ ወይም መቅሰፍት ሲሉ ይጠሩታል እስራኤል በጋዛ እየፈጸመች ባለችው የማያባራ ጥቃት እስካሁኑ አብዛኞቹ ህጻናትና ሴቶች የሆኑ ቢያንስ 28775 ፍልስጤማውያን መገደላቸውን የጤና ሚኒስቴር አስታውቋል እስራኤል በጋዛ ላይ ጥቃት መፈጸም የጀመረችው የሐማስ ታጣቂዎች ጥቅምት ወር ላይ በግዛቷ ዘልቀው በመግባት ባደረሱት ድንገተኛ ጥቃት 1200 ሰዎችን መግደላቸውንና 253 ሰዎችን አግተው መውሰድ ተከትሎ ነበር የሩሲያ ወታደራዊ ኃይሎች በምስራቃዊ ዩክሬን የምትገኘውን የአዲቪካ ከተማን መቆጣጠራቸውን አስታወቁም ከተማዋ በሩሲያ ኃይሎች ቁጥጥር ስር የዋለችው የአሜሪካ ወታደራዊ እርዳታ መዘግየቱን ተከትሎ ዩክሬን የተተኳሽ እጥረት ስላጋጠማት አዲቪ ለቃ መውጣቷን ተከትሎ ነው የሩሲያው ፕሬዝዳንት ቪላዲሚር ፑቲን የሩሲያ ወታደራዊ ኃይሎች ከተማዋን መቆጣጠራቸው ለጦሩ ወሳኝ ድል መሆኑን ገልጸው የእንኳን ደሳላችሁ መልእክት አስተላልፈዋል ሩሲያ ባለፈው ዓመት ወር የምስራቃዊ ዩክሬኗን ባክሙት ከተማ ከተቆጣጠሮች ወዲህ ይህ ሁለተኛው ትልቁ ዱላ መሆኑን ጠቅሶ ሲጂቲኤን ዘግቧል ሁለት ዓመታትን ሊደፍን በተቃረበው የሁለቱ ሀገራት ጦርነት ዩክሬን የመልሶ ማጥቃት እቅዷ በሩሲያ ኃይሎች መክሸፉ ተገልጿል በአንጻሩ የሩሲያ ጦር ኬቭን ለመቆጣጠር የሚያደርጉትን እንቅስቃሴ አጠናክረው መቀጠላቸው ተጠቅሷል ጃፓን የዓለም ኢኮኖሚ ደረጃዋን በጀርመን ተነጠቀች ላለፉት አስርተ ዓመታት ከቻይና በመቀጠል የዓለማችን ሶስተኛ ግዙፍ ኢኮኖሚ ባለቤት የነበረችው ጃፓን ደረጃዋን በጀርመን ተነጥቃለች ጃፓን በ223 ዓመታዊ እድገቷ አራት ነጥብ ሁለት ትሪሊዮን ዶላር የነበረ ሲሆን የጀርመን ደግሞ አራት ነጥብ አምስት ትሪሊዮን ዶላር መሆኑን ተከትሎ የደረጃ ለውጥ አድርገዋል ተብሏል ጃፓን በ 198 ዎቹ የነበራት የኢኮኖሚ ግስጋሴ የዓለምን ኢኮኖሚ ትቆጣጠራለች ተብላ ተጠበቃ የነበረ ቢሆንም በተለያዩ ምክንያቶች ኢኮኖሚዋ የታሰበውን ያህል ርቀት መጓዝ አልቻለም ጎረቤቷ ቻይና በ1980 ዎቹ በብዙ ጥፍ ያነሰ ኢኮኖሚ የነበራት ቢሆንም ዛሬ ላይ የቻይና ኢኮኖሚ ከጃፓን አራት ጥፍ የተሻለ ደረጃ ላይ ይገኛል ከጃፓን ብዙ የተሻለ ድል የሌላት ጀርመንም ከ27 ጀምሮ ደረጃዋን በህንድ ልትነጠቅ እንደምትችል የአይኤምኤፍ ትንበያ ያስረዳል የህዝብ ቁጥር ማሽቆልቆል የዋጋ ግሽበት የየን ምንዛሬ በዶላር ና በቻይናው ዩዋን መበለጥ እና የዓለም ኢኮኖሚ መለዋወጥ ለጃፓን ኢኮኖሚ መጎዳት ዋነኛ ምክንያቶች እንደሆኑ ሮይተርስ ዘግቧል የጃፓን ኢኮኖሚ ምርቶችን ወደ ውጭ ሀገራት በመላክ ላይ የተመሰረተ ሲሆን ኩባንያዎች ምርቶችን ወደ ውጭ ሲልኩ የሀገሪቱ መገበያ ገንዘብ የን መርከሱን ተከትሎ የቻይና እና ህንድ ኩባንያዎች የገበያ ብልጫ ወስደውባታልም ተብሏል ውድ ተመልካቾቻችን የሰዓቱ ዜና የእስካሁኑ ነበር ከዜናው ጋር ደረጀ የልማ አብሬያችሁ ቆይቻለሁ ከቀሪ የሳት ዝግጅቶች ጋር ሰናይ ጊዜ